በ1950ዎቹ በሀገራችን የባህል ሙዚቃ ታሪክ በተለይ በክራር አጫዋወትና አዘፋፈን በዘመናት ርቀት እንኳን ሊደበዝዝ ያልቻለ አሻራቸውን ካኖሩ የሙዚቃ ባለሙያዎች መካከል ሜሪ አርምዴ ተጠቃሽ ነች። ወቅታዊና ማህበራዊ ይዘት ያላቸውን ግጥሞች በማራኪ የክራር አጫዋወቷ አጅባ የምታዜም ምርጥ እንስት ተብላ ትታወሳለች። ሜሪ የሜሪ አርምዴን ፈለግ የተከተለችው አስናቀች ወርቁም ራሷ ከምትደርሳቸው ግጥምና ዜማዎች ባሻገር እንደነ ጌታቸው ደባልቄ ያሉ አንጋፋ የዜማና የግጥም ደራሲዎች የሚሰጧትን ድርሰቶች በስርቅርቅ ድምጿና በውብ የክራር ምቷ አዝናንታን አልፋለች። ሌላዋ የክራር ተጫዋችና ድምጻዊ በተለይ በትግርኛ ቋንቋ በማዜም የምትታወቀው አምለሰት አባይም ቀደምት እያልን ከመናነሳቸው የክራር ተጫዋቾች አንዷ ነች። የነዚህን ምርጥ የባህል ሙዚቃ ባለሙያዎች እያስተዋወሰን አሁን ያሉትንም እያደነቅን በባህላዊ ሙዚቃችን እንስማማለን። በቀደምት ዘመናት በኢትዮጵያ የባህል ሙዚቃ ታሪክ ውስጥ የትርሻቸውን ተወጥተው ማንነታቸውን ለዓለም አስተዋውቀው ያለፉ እንስት የክራር ተጫዋቾችን ፈለግ ተከትለው ዛሬም ድረስ በስርቅርቅ ድምጻቸውና ውብ በሆነው የክራር አጫዋወታቸው የምናነሳቸው እንስቶች አሉ። ለዛሬ የበዓል እንግዳችን አንዷን መርጠናል። ትወናው እንዴት ተጀመረ መሰለሽ? ያው አባቴ በፊት በሀገር ፍቅር ቲያትር ቤት በሚሰራበት ጊዜ የተለያየ ሙዚቃ መሳሪያዎችን ይጫወት ነበር። በዛን ጊዜ ያው ደሞዛቸው 15 ብር ምናምን እንደዚህ ነገር ነበር እና በዛ አንተ ማለት መቀጠሉን ስላልፈለገ የሚችላቸው መሳሪያዎች እየዞሩ መጫወት መረጠና እየዞሩ ይሰራ ነበር። በዛን ሰዓት እንደዛ በሚሰራበት ጊዜ አሁን የሙዚቃ መሳሪያዎችን አንዳንድ ሰዎችን ያሰለጠናቸዋልና በሚያስተምራቸው ጊዜ እኔ በትምህርቴ በጣም ደካማ ነኝ እና ደካማ ስለሆንኩኝ ምናልባት በዚህ ልትሾልክ ትችያለሽና ላስተምርሽ ወይ ማሲንቆ ወይ ክራር ወይ አክሮዲየን ሲለኝ ይሻልለው ስሜቱ አልነበረኝም። እኔ ሩጫና ምናምን እንደዚህ እግር ኳስ ምናምን እንደዚህ ነገር ነበር የምፈልገው እና አልፈልግም ይሻልለው እና አንድ ቀን ለሊት እንደዚህ ሰው እያሰለጠነ ነው እዛ የሆነ ሰው እያስተማረ እያለ ተኝቻለሁ እንቅልፍ ይዞኝ። አሁን በእንቅልፍ ልቤ እያስናቀች ወርቁ እንደ ኢየሩሳሌም የሚለው ዘፈኗ ስሰማው በቃ እንዴት ብዬ እንደባልነንኩኝ አጠይቄ በጣም ነው የተመሰጥኩት እና ወዲያው ተነስቼ አባቴ እንዳያስተምረኝ ነው የጠየቅኩት። በጣም ነው የሳቀብኝ። ከዛ እንዴ ምን ያስቃል ምናምን ስለው ሲስቡሽ ቀርቶ ሲስሙሽ ይሁን የሆነ ነገር አለኝ እና ችግሬ ለማስተምርሻለሁ አለኝ። ወዲያውኑ በቃ ወዲያውኑ ቃኝቶ እንዲሰጠኝ የፈለግኩት አልችልም እኮ። ከዛ አባቴም ቃኝቶ ሰጠኝ። እንደዚህ አንዳንድ እያልኩኝ ትንሽ በቃ ትንሽ ነገር እንስስል
ያችን ምችላትን ነገር ይዤ በቃ ክራሪ ይዤ ወደ ብሔራዊ ቲያትር ነው ቀጥታ የሄድኩት። ትንሽ በቃ አንድ ዜማን ደምንም ብዬ ስችል መዘጋጃ ማስታወቂያ ሲወጣ እዛ ሄድኩት። ትቻለሽ ክራር ሲሉ አይ ምችለው ላሳየዎት አልኳቸው። ከዛ ስላቸው እሳቸው የሙዚቃ ባለሙያ ስለሆኑ ትንሽ እንትኔን አይተው ወደፊት ልታድግ ትችላለች በሚል አይነት በዛ በቃ ጽፈው እንትን አሉኝ። እዛ ተቀጠርኩኝ። ሁለገብ ነው መሆን ያለብሽ እና ድምፃዊም ሁሉም ነገር ያስፈልጋል እና የዛን ጊዜ ስወዳደር እንትኑን እስክስታውንም አስነካሁት። በቃ የዛን ጊዜ በቃ ጭፈረ ምናምን ነበረ። የዛን ጊዜ ጭፈራውንም አስነካሁት፣ ዘፈንም ዘፈንኩኝ። ክራር ደግሞ አትንኩብኝ እያልኩኝ በቃ አንድ ናት እሷም የተበላሸች እንደሆነ በቃ ሌላ ወደ ሌላ ውስጥ ልገባ ነው አትንኩብኝ እያልኩኝ እሷን እንትን ብዬ በዛ አለፍኩኝ። ተሰብስበን እንዳማረብን ባውዳመቶ ፍቅር ያዝንብብን ቤት ለሌሎት ለራቁት ባካል በያለውበት መልካም አመት ባለ ስናረግ ለመድረክ ልንወጣ ስንል ሁላችንም አንድ ቦታ ቁጭ ብለን ነው እሷን ብቻ ነው የምናያት እና በጣም ደክሞን ምናምን ልክ እሷን ስንሰማ በጣም ነው ሪላክስ የምናረገው። ምክንያቱም እሷ ቶኗ የሚገርም ነው። አሁን አስናቀች ወርቁ ላይ ባልደርስባት እንኳን እና ዘፈኗን ብቻ ብሰማ አንድ እድለኛ የሚያደርገኝ ነገር የትና የት በየትና የት ሰዓት ላይ ደግሞ እሷን ማየቴ አሁን ደስ ይለኛል ለራሴ ሳሰባት። ምክንያቱም ነገ እሷም የእሱ አይነት ፈለግ ውስጥ ያለች ስለሆነች እንደዚሁ ሲነገርላት ከምሰማ ስላየኋት ደስ ይለኛል። ብዙ ቲያትር ቤቶች አልተጠቀሙባትም እንጂ በጣም የሚገርም ሙያ ነው። በሴትነቷ የምትሰራው ሁለት ነገር ነው በአንድ የምትሰራው። እየተጫወቱ መስፈን በራሱ ሁለት ነገር፣ ሁለት አይምሮ ማለት ሁለት ነገሮችን ነው የምትሰራው። በጣም ከባድ ነው። አንድ መሳሪያ እየተጫወቱ ያንን ነገር ጠብቆ መስፈን ራሱ ከባድ ነገር ነው። ለእኔ በጣም ልዩ ናት የትና የት። እስኪ ጠይቁልኝ መውደድ እንዴ ነው ወይ? እስኪ ጠይቁልኝ ማፍቀር እንዴ ነው ወይ? የማኔ ሳይባል ዘለጉ ባለ ወይ? የሚሆነኝ ሰው እኔን ያውቀው የለም ወይ? ቁልፉ ሳይሰጠው የልቤ መክፈቻ ሰው ሁሌላ ሰበ በወደድኩሽ ብቻ። ማሸነፍ ነው እንጂ በፍቅር አማለሁ ሳይፈቀድለት እጎባለሁ ይዘለሁ እጎባለሁ ይዘለሁ። ሆቴሎች ላይ መስራት በጣም ነው የምፈልገው። በጣም ሆቴሎች ላይ መስራት እፈልጋለሁ። ምክንያቱም ምሳ ላይ እራት ላይ የሚያሰራኝ አካል ካለ እሰራለሁ። በዚህ መልኩ ያገኙኛል። እኔ እፈልጋለሁኝ እንግዲህ እነሱም ደግሞ የሚመለከትም ካለ ባህሉ እንዳይረሳ ደግሞ የሚፈልግ ሰው ካለ አለሁ እሰራለሁ። ቲያትር ቤቶች ሊጠቀሙባት ይገባል። በእሷ ሙያ ላይ ሊገለገሉባት ይገባል። ቲያትር ቤቶች ብቻ ሳይሆኑ ሌሎች የባህል ምግብ ቤቶችም ጭምር እሷ ሊገለገሉባት ሊጠቀሙባት ይገባል። ምክንያቱም ብዙ ቱሪስቶች ይመጣሉ። አሁን ስለ እኛ የባህል ሙዚቃ፣ ስለ ማሲንቆ፣ ስለ ክራር፣ ስለ ድራም የመሳሰሉትን ፈረንጆች ሲያዩ ግራ ነው የሚገባቸው። ይገርማቸዋል። እንዴት ይሄ ድምፅ ሊወጣ ይችላል ብለው የሚያስቡበት ሁኔታ ይኖራል።
ስለዚህ ለዛ እንኳን ለማስረዳትና እንት ለማለት የሷ ብቻኛ የሆነ ሙያ ወሳኝና አስፈላጊ ነገር ነው። እኔ እንደው ምንድነው ማስበው መሰለሽ አንዳንዴ አስናቀች ወርቁ ትልቅ የሙዚቃን በክራር ድርድር ያለን ሙዚቃ ለኢትዮጵያ አስፈጣ እና ያለፈችው እና እንዴት ያንን ሙያ ተቀብሎ ለሚመጣው ትውልድ ሊሰጥ የሚችል ሰውን ስናገኝ ምን ይዝበት መንገድ እንደዚህ ነው ወይ ነው ማለት አንዳንዴ ሳስበው ትልቅ ቦታ ላገኘችም አንዳንዴ ሰዎች እኮ ከብዙ ሙዚቃ ጮት በኋላ የተረጋጋ መንፈስን የሚያድስ ነገር ይፈልጋሉ ይሄ ደግሞ እሷ ጋር አለ ሰራልሽ? አዎ፣ ምን ህግትሞች ምን ያህል ዜማዎችን ሰርተሻል ለራስሽ? ኦ ብዙ ሰርቻለሁ። አሁን እኔ በቲያትር ቤት ሰራ ማንንም ሰው አይሰጠኝም ዜማና ግጥም። አሁን ቀድሜ ሰማሹ ዜማ እኔ ነው የኔ ነው። አሁን ደሞ ትያስሚ እንት ላይ እንጉርጉሯ የኔና የኔ ዜማና ግጥም ናት። ብዙ አለኝ። ብዙ ግጥሞች አሉኝ። እንደውም የሚገርምሽ ነገር ወቅታዊ ነገሮችን ራሱ ቀድማለሁ በጣም የሚገርምሽ ነገርና አዘጋጁ ሲባል ወዲያው እንት ላለ ለህዳሴው ግድብ ነው እና ለጠቅላይ ሚኒስትራችን መለስ ዜናዊና ለኢንጂነር ስመኘው ቀጣታሪነታቸው ስንት ስላለኝ ስለመሰጠኝ ያንን በሚመለከት ያውቅ እንችለውናል ሞከርታ ይደፈሪውን መሬት ያረሰ እንዳይደርቃ ፈሩ ሳተነው ያለሰለሰ ያመነጨው ሳተኖ ምናዛሬ ቢኖር እና ጀግና ሰውናና እና ጀግና ቢናና ሳተኖ ስመኘው ነበር ሳተኖ ኔም ደረስኩበት ስንመኘው ነበር እኛ መደረስበት ለልጅ ልጅ አቀርነው ሳተነው እኛም ደረስንበት መለስ ብሎ እንዳዩ ምን አለ ቢሸነፍ ሞት እና ጀግና ሰውናና እና ጀግና ቢናና በሁለገብ የኪነ ጥበብ ባለሙያ ተብለሽ ተቀጠርሽ። ከዛ ደግሞ እንግዲህ አንድ ሁለት እርምጃ ተራመድሽ ስትባይ አንድ ሁለት እያልሽ እየተራመድሽ የቴድሮስንም እንድትሰሪ ተበለመድሽ። ቴድሮስን ሰራሽ ታዲያ? ቴድሮስ ጋር ተሳተፍሽ? አዎ ቴድሮስን ሰራሁኝ። አጋጣሚ ሆኖ በጣም የተዋጣ ስራ ነበር የሆነልኝ። በጣም ቆንጆ በቃ ቆንጆ የሆነ ስራ ሆነልኝ። ከዛ ያው እዛ ላይ ያየኝ ሀገር ፍቅር የሚያዘጋጅ ነው ወገየው ንጋቱ የሞተው ማለት ነው ነፍሱን ማሪውና እሱ በመሪ ተዋናይነት እዛ ሀገር ፍቅር በተጋባዥ እንግድነት ወሰደኝ። ከዛ በኋላ በቃ ብዙ ቲያትሮች እንድሰራ እድል አገኘሁ። አዎ እንግዲህ ከቲያትሮች ውጪ በፊልሞችም ላይ አለሽ። በእኛም በቀድሞው ኢቲቪ በአሁኑ ኢቢሲ አሁን ባትሰሪ በክምችት ክፍላችን ያገኘኋቸው ቲያትሮች አሉና እዛ ላይ በርካታ ስራዎችን ሰርተሻል። ያኔ መጀመሪያ ስትጀምር የነበረውና ትወና መቻልሽን ስታውቂ የተሰማሽ ስሜት ምን ነበር? አረብስማ በቃ እሁድ እስኪደርስ በጣም ጓጓ ነበረ። እዛን ጊዜ ምንም ክፍያ የለውም እንደዚህ ኢንሴንቲቭ ተብሎ አራት ብር ነው ምናምን የሚሰጣል መስለኛልና ክፍያውን ሳይሆን ማስበው የምሰራውን በቃ ሰው የሚያጨበልጭብልኝ ጭብጨባ በቃ በጣም ስሜት ውስጥ ገባሁኝና በቃ በጣም እሁድ እስኪደርስ ቸኩል ነበረ። አረፍ እንግዲህ ቆይ አንድ ደሞ ስደግምሽ ነው ከምትፈጩ አረፍ
እስቲ ቆይ አይቻልም ረፊ እኔን ይማጎርስ እኮ ሌላ ምስ ሙች ወደርሙት እኔን ይማጎርስ ረፊ እስቲ ረፊ አትንገላልኩሽ እወድሃለሁ ከልቤና ፍቅርሃለሁ በጣም ሰላም ከልቤ ወግሻ ሰላም ከልቤ አኪ تدفعك كفيتي سكما ترشا انت تموت بني قدمي لموت كنت تليتي يلني بيوت عين عيني نيا يه يا يو عيني تنافق ياله ياله كقوني انت تموت بني قدمي لموت كنت تليتي يلني بيوت ዋይን እንዳላጠጣ አደረክሽኝ አይደል? ክራፍ ተጫዋች ነች። ከዛም ባሻገር ተዋናይት ነች። ብዙ ቲያትሮች ላይ ተሳትፋለች። ፊልሞች ላይ የቴሌቪዥን ድራማዎች ላይ ተሳትፋለች። እርሶ ዘንድ እንኳን እየመጣች ዳቤና ንፍሮ መጥቀምስ ነው? ያቺ ዝምተኛዋ ማናላችሁት ስሙ? ቅድስ ነው። እናት ያለም ስሟን ያለ ዛሬ ማልሰማው ወለተ ኪዳን ነው የምትለው። እሷማ ተሰልማስታ በቃ እንዴት አደሩ ብለኝ አንባበሮ ቀምሳት ሄዳለች። ዘመዶቿ መሆናቸው ነው? አዎ አዎ ታደሰው ነው። አይ የት እንዳለች ለማወቅ ባስልክ ነው ታውቂ? የት አባቴ ነው እኮ እዚህ እኮ ነው ማገኛ። ከየት አካባቢ እንደምትመጣስ አረንዶ ብቻ ለመሳለም የሚመጣ እዚህ አጥቢያ ሰው አንድም ተኮለሽ አንድም ደግሞ ተነጫጭብኝ እዚህ አካባቢ ተሆነ ተውለቱ አንዱ ዘንድናታ። እንግዲህ ባንድ ወቅት የቴድሮስ ቲያትር ላይ ስትተውኚ አንድ ከፍተኛ የመንግስት ሐላፊ ይሁን ነገር ብለውሽ ነበር አለ። እንዴት ወሰለሽ? እንዴት መንግስታዊ ሆነ ቦታ ቴድሮስ ይሰራ ነበር እና ያ በሚሰራ ሰዓት ተዋበች በቃ እርታ ግፋ ምናምን ነው የምትለው ቴድሮስን እና በጣም በቃ ራሷ ተዋበች ነው የሚመስልኳቸውና ስራ ከጨረስን በኋላ ላይ እንድንወጣ ታዘዘና ሄደ እንዳለ አርቲስቱ በሙሉ ሄደና እዛ ሲሄድ ገና ሳይሆን ነው ተዋበች ብሎ የጨበጡ በቃ ነው ሰውነቴ ግዲ ነው የሚቀጠቀጠው ጓድ መንግስቱ ኃይለ ማርያም እናቸ እና ደነገጥኩኝ በጣም በጣም ደነገጥኩኝና ከዚህ በኋላ ስምሽን ቀይሬዋለሁ የትና የት የሚለውን ስም በተዋበች ተክቼዋለሁ ያባትሽን ስም ሳልነካ አሉኝ። መቃ ምንም አላውቅ ሰውነቴ ዲዲ ነው የሚቀጠቀጠው እና ምን ላድርግልሽ ምን እንዲደረግልሽ ትፈልጊያለሽ? አይ እኔ ምንም አልፈልግም ስላቸው ምን ይደረግልሽ ብለው ሲይዙኝ በቃ የለሁም እኔ በቃ ውሃ ሆኛለሁ። አይ ምንም አልፈልግም ቶሎ ብዬ ከእሳቸው አካባቢ እርቄ መሄድ ነው የፈለኩት። ምክንያቱም በዛን ጊዜ እሳቸው በጣም የሚፈሩ ናቸው። በጣም እሳቸውን የማይፈራ ሰው የለም። በጣም የሚፈሩ ናቸው። በጣም የተከበሩ ናቸው። በቃ ምን ብዬ ልንገርሽ ከዛ አካባቢ እኔ በቃ ሚሊየን ብር እንዲህ ቢያርከፈክፉልኝ እንትን ጉዳይ አይደለም የለኝም መኖር ኖሮኝ አይደለም ገብቶሻል? ግን ከዛ ከሳቸው አካባቢ መራቅ ፈልጌ ምን ላድርግልሽ እያሉ ደጋግሞ ስጠይቁት አይ ምንም አልፈልግም አልኳቸው እና ወጣሁ። እንግዲህ ሌላው ደግሞ አሁን የምናገኘው አንቺን በተወሰነ ቦታ ነው እና በደንብ ሰው እንዲያዳምጥ በክራር የሚጫወት የምትጫወት ሴት አለች እንስት አለች ተብሎ አድናቆቱን እንዲያተርፍ እንዲሁም ደግሞ ሌሎች ወጣት ሴቶች በክራር የሚጫወቱ እንዲበረክቱ ምን መደረግ አለበት ያለሽ? አዎ የሚያበረታታ ሰው ያስፈልጋል። በቃ ይሄንን የሚፈልገው ሰው ያስፈልጋል። እኔ እንደምፈልገው ሁሉ ፈላጊ ሰው ያስፈልጋል። በቃ ፈላጊ ነው የሚያስፈልገው ሌላ ምንም እንትን የለውም። በቃ የሆነች አለች ይባላል እኔ ምሯሯጣለሁ አይደል እኔ እየሮጥኩ ለስራ በምር ሰዓት የሚያሰራኝ አካል ያስፈልገኛል። እኔ የሚያሰራኝ አካል ሳገኝ ደግሞ እኔ የምተካውን ሰው ደግሞ ተክቼ ማለፍ እኔ አሁን ትያስኔ ውሳይ ተካቻት ይባላል ያስኔ ተካቻት ይባላል። እኔ ደግሞ የተካተው ሊኖረኝ ይጋባል። ለዛ የሚያበረታታ ሻካል ያስፈልጋል የሚያሰራ ሻካል ያስፈልጋል። አሁን እኔ ሚዲያዎችን በጣም ነው
ማደንቃቸው ነው የሚወዳቸው ምክንያቱም ፈልፍለው ካለሽበት ፈልፍለው የሚያወጡሽ በቃ እነሱም ያቆሽን ያህል ሌላ አቅሽም አሁን ደግሞ ቻጋጣሚ ደግሞ ጥሩ ሆና ምናልባት ደግሞ የሚያሰራኝ አካል ካገኘሁኝ ደግሞ እኔም ደግሞ የራሴን ሆነ መተካው ሰው ተካለ ብዬ አስባለሁ ራስ ቲያትራውን በሄደበት ለስራ በሄደበት ግርማ ሞገስ ናት የተመረጠ እነቴን ነውልሽ እና እኛ ኳላ እኛ ሌላ ሙሉ ባንድ ሆነን ስንሰራ ልክ እሷ ስትገባ ደግሞ ያለው ድባብ በጣም ይለኛል እቺ ልጅ ምን ከባከባይ በየጊዜው ብትቀር በየጊዜው ብትታይ በየጊዜው ሾው ብትሰጥ ብዙ ተተኪ ወጣቶች የሷን አራያ ተከተለው ሊሄዱ ይችላል የባህል ምግብ ቤቶች ብዙ ወጪ እንግዶች ሁሉ ይመጡበት ወጪ መቆድ ይችላል እዛም ሄዳ ሾው ልትሰራ የምትችልበትን መንገድ ይፈቅድ ይመቻችላት ይፈጠርም ይችላል የቀላል ነገር አይደለም ስለዚህ በዚህ አይነት መልኩ ይጠቀሙ ባጥሩ ነው ብዬ ነው ማስበው ሌላው የዚህ ቲያትር ቤቶች የግድ ብቸኛ ነቻ ሌላ ከረ ሴት ተጫዋች እኮ አይደለም እየጋበዟት እንደ እንትን እንኳን እየጋበዟት እንድትሰራ ማድረግም ያለባቸው ይመስለኛል አሁንም አሁንም ልጅቷን ብዙ ድንረዳት ይገባ ነው እኛ ምናቀላት ማ ውስን ነው አሁን ገና ልጅቷ አደባባይ አልወጣችም በደንብ አልወጣችም ስለዚህ የሁሉም ሰው የኪነ ጥበብ ባለሙያው ህብረተሰቡ የኪነ ጥበብ ባለሙያው የሰጠውን የሚቀበለው ስለዚህ እሷን ሁሉም መስከላ ያሉት የኪነ ጥበብ ባለሙያዎች ደግፈዋት ሙያን ከፍ ሊያደርጉላትና ብቸኝነቷ ለዚህ ሀገር ትልቅ አስተዋጽኦ እንዲያደርግ ሙያዋ ገዛ ማድረግ አለባቸው ብዬ ነው የማስበው በጣም ብዙ ዜማና ግጥም አለ በቃ በየጊዜው ነው ቁጭ ብዬ እንትን ካንጎራጎርኩ ዜማና ግጥም እንትላለሁ እንትን እላለሁ ለኔ በጣም ደስ ይያለኝ ነው የምሰራው እንግዲህ መድረክም ላይ ሰራ እንደዛ ተቀባይነት አለው በአመት አንድ ጊዜም ቢሆን ብንሰራ መድረክ ላይ በሰራው ሰዓት ተቀባይነት አለው እድሉን ካላገኘሽው ዝም ብሎ ይጋን ውስጥ መብራት አሁንም የምትቶኝ ቤቴም ሆኛው ዝም ብሎ ማንጎራጎር ነው በቃ እንግዲህ ዛሬ የፋሲካ በዓልን ነው እያከበርን ያለነውና ጣም ያላቸው የራስሽን ዜማዎች እንዲሁም ደግሞ የትያስናቀችን ያስተማርሽን ነበርና ከልብ ደስ ብሎኛል በርግጠኝነት ተመልካቾችም ደስ ብላቸው እያዳመጡ እንደሆነ እየተከታተሉ እንደሆነ አምናለሁኝና ለተመልካቾች እስቲ እንግዲህ በዓሉ በጣም በደማቅ ሁኔታ እየተከበረ ነው ያለው እኛም እያከበርን ነውና መታያቸው ነገር ካለ እድሉ ልስጥሽ አዎ ለመላው የኢትዮጵያ ህዝብ የክርስትና ሃይማኖት ተከታዮች በሙሉ እንኳን ለፋሲካ በዓል አደረሳችሁ ላለሁ ለመስሪያ ቤቴ ባልደረቦቼ ለራስ ቲያትር የሥራ ባልደረቦቼ ለኤቢሲ ለእናንተም እንኳን አደረሳችሁ ላለሁ እንግዲህ አሁንም ጋብዛችሁ እናንተም የምትወዷት የምታደንቋትን እኔም የምወዳትን ሞዴል የሆነችውን ትያስሚን እሞክራለሁ ቶን ያሰራችሁ ሆነና ካፈር ሄደና ጠይቃት መስኮቴ የለው በር ፈላጩ ቆራጥ ከሰራ ከላጥ
አይነህ ይሻለኛል ሰው እንኳን ቢበዛ አሻግሮ ያየኛል